ከገነት ንጋቱና ከፕሮፌሰር ረዳት ፕሮፌሰር ሙልጌታ ጀዋሬ ጀርባ በሰይፉ በኢቢኤስ ፕሮግራም ላይ ሳይቀር ትችታቸውን እየሰነዘሩ ይገኛሉ። ይድረስ ለሰይፉ ሾ የሚለው ጽሑፍ ደግሞ ለሰይፉ ፋንታሁን ዘሪሁን ግርማ የጻፈው ነው። ምሳሌነት የሌለው ምስክርነት የታነጸ ትውልድ አይሰራም ይላል። በኢቢኤስ ቴሌቪዥን የሚተላለፈው እጅግ ተወዳጅ ሆኖን የሰይፉ ፋንታሁን ሾ ብዙ ስራዎችን ሰርቷል። ብዙ ሚዲያ አድማጭና ተከታታይ የሚከታተለው እንደሆነ ይታወቃል። ይህ ብዙ ቤተሰብ የሚከታተለው የቤተሰብ ሾም እንደመሆኑ በትውልድ ላይ ያልተገባ ዘርን ማለትም ፍቺን የሚያበረታታና ጋብቻን የሚያቀል መጠይቆች እያቀረበ ያየን ያሉ በርካቶች ናቸው። የሰይፉ ፋንታሁን ህፃን አዋቂው የሚያው ፕሮግራም ነው። እንደ አማኝነታችን ይህ ነገር እጅግ እየተከተለ ያለው ነገር እንደ ማህበረሰብ ይህ መንገድ እጅግ ስነ ምግባር የሌለው ነው። በምንም ምክንያት መለያየት በአደባባይ እንደ ትክክል አድርጎ ማስቀመጥ ትክክል አይደለም። በትዳራቸው ትንሽ ክፍተት ያለባቸው ሰዎች መፍትሄ ከመፈለግ ይልቅ እንደ ቀላል አድርገው ወደዚህ ተግባር ሊሄዱ ይችላሉ። እናም የሚዲያው ዋና ዓላማ ማህበረሰብን መገንባት አይደለም ወይ? ሰዎች በተለያየ ምክንያት ሲለያዩ መለያየትን የሚያበረታታ በዚህ መልኩ እንደ ትክክል በአደባባይ ማራገቡ ግቡስ ምንድን ያሉ በርካቶች ናቸው። ብዙ ችግሮች አንዱ በፈረሰ ትዳር ውስጥ ያለፈ ትውልድ አይደለም ወይ? አሁን ላጋጠመን ችግር ዋናው ክፍተት ብሏል። ከአርቲስት ነዋይ ደበበ ወይም ከአይዳ ከረዳት ፕሮፌሰር ሙልጌታ ጀዋሬና ከአርቲስት ገነት ንጋቱ ከሳምሶን ታደሰ ቤቢና ከዳግማዊ ፀሐዬ መለያየት ትውልድ ምን እንዲማር ይህንን ፕሮግራም አቀረብክ ሲሉ ሰይፉን ሳይቀር የወረፉና ይወቀሳሉ። ሰይፉ በሾ ብዙ ጠቅሞናል፣ ይህ አይነት ፕሮግራሞች ደግሞ ብዙ ጥፋት ይዞ ይመጣል። የጋብቻን ወይም የአብሮ መኖርን የመጣመርን ተቻችሎ የመኖርን ሞራል ያራክሳል። ስለዚህ ፕሮግራምህ ብዙ ትውልድ የሚያዩ ስለሆነ አርም ያሉ በርካቶች ናቸው። በተለይ ከባህልና ከብዙዎቻችን መንፈሳዊ ወይም ከመንፈሳዊ ህይወታችን ጋር አስተያይተው የተናገሩ አሉና ከኢትዮጵያን ባህልና እሴት ጋር አብረው አይሄድም፣ አዲስ ልምምድና አዲስ ነገር እያመጣህ ነው ሰይፉ ሲሉ ይወቀሳሉ። ሌላው የተመለከትነው ሀሳብ ሰላም ተስፋዬ ያሰፈረችው ሀሳብ ነው። ሰላም ተስፋዬ አርቲስቱ አይደለችም፣ በሶሻል ሚዲያ ላይ ሀሳቧን ያጋራች እንስት ናት። ግራም ነፈሰ ቀኝ ትዳር አፍርሶ ተለያይቶ መኖር መልካም ነገር አይገኝበትም። በመለያየት ውስጥ መልካም ነገር የለም። ብዙ አርቲስቶች በትዳራቸው መታመን ወይም መስማማት ያቅታቸውና በብዙ ጭቅጭቅ የፍርድ ቤት ክርክር ይለያያሉ። ከተወሰነ ዓመታት በኋላ በሚዲያ ብቅ ይሉና ምንም ሳይጋጩና ሳይጨቃጨቁ ድንገት አንድ ጠዋት ላይ እንለያይ እስኪ ብለው ወስነው ተቃቅፈውና ተላቅሰው ተሸኛኝተው የተለያዩ ይመስል እኛ እኮ በትዳራችን መቀጠል ባንችል አንድነን በመለያየት ውስጥ በአንድነት መኖር እንደሚቻል ከኛ መማር ይቻላል እያሉ ይተውናሉ። መተወን ብቻ ሳይሆን ትዳር አፍርሶ መለያየት ወይም ፈት መሆን ምንም እንዳልሆነ በመስበክ ፍቺን ያበረታታሉ። ይሄ ትወና እንጂ በፍጹም እውነት አይደለም። በነገራችን ላይ በገነት ንጋቱና በረዳት ፕሮፌሰር ሙልጌታ ጀዋሬ መንገድ የተገለጸው ነገር መለያየት ኖርማል እንደሆነ ቀለል አድርገው ነው። ለምን ቢባል አራት ልጆች ወልደዋል። አራት ልጆች እስኪወልዱ ድረስ አለመስማማቶች ካሉ የመጀመሪያ ልጅ ሳያፈሩ በፍቅረኝነት ዘመን መለየት ይችላሉ፣ ወይ ሁለተኛ ልጅ ሳያፈሩ ሶስተኛ አራተኛ እያለ ይህን ሁሉ ቤተሰብ አፍርቶ ይህን ያህል መዋደድና መከባበር ካለ በመሃላቸው ለምን ተለያይተው ይኖራሉ የሚለው ጉዳይ ለብዙዎቻችን ጥያቄ ፈጥሯል። ይህን ያህል ፍቅር ይህን ያህል መዋደድ ካለ ለምን ከሌላ ቦታ ወልደህ አምጣን ላሳድግ የሚያስብል ነገር መጣ። አነጋጋሪ ነው። ለየት ያለና ወጣ ያለ ባህሪ። ይሄ ደግሞ በጓዳ የሚወራ ነገር። በነገራችን ላይ ይህ አይነት ነገር የትወና እንጂ ትወናቸውን በመድረክ ይስሩት፣ በህዝብ ፊት በአደባባይ ቀርበው ግን በርካቶቻችን ሳናላምጥ የዋጥ ነው ሀቅ የመሰለን ፍቅር እንደነሱ ነው። ይኸው ተለያይተው አንድ ናቸው ተስማምተውና ተፋቅረው ነው የሚኖሩት ምናምን ምናምን እያልን እንዘምርላቸዋለን። በዛ ላይ የፍቺ ቁጥር እየበዛ
አብሮ መኖር ልክ እንደ ስቃይ እንደ ሰቆቃ እየታየ ባለበት ዘመን ጤናማ ማህበረሰብ ጤናማ ትውልድ ምናፈራው እኮ ባልና ሚስት ወይም ደግሞ በትዳር ውስጥ ሰላም ሲኖር ልጆች ስኬታማ ይሆናሉ፣ በትምህርታቸው በብዙ ነገር ውጤታማ ይሆናሉ፣ ቤተሰብ ራሱ ውጤታማ ይሆናል። እንግዲህ ሀገራችን ነባራዊ ሁኔታ የሚገልጸው መንግስት እንኳን የሚያበረታታው የዛሬውን ባናቅም ቀድሞ እንደነበረው በትዳር ውስጥ በመስማማት ውስጥ የሚኖሩ ሰዎች መንግስት ጋብቻን ያበረታታል። ፍቺን ደግሞ ብዙ ጊዜ በተለያዩ ሀገራት ቀላል አይደለም ፕሮሰሱ፣ ለምን ሰዎች እንዲፋቱ ስለማይፈለግ። እንግዲህ አንድ ከሆኑ ከተፋቀሩ ተስማምተው መኖር የሚችሉ ከሆነ ለምን ክቡር የሆነ ትዳራቸውን አፍርሰው ተለያዩ ብሎ የሚጠይቅ ውስን ሰው ብቻ ነው። አንዳንዱማ እስካሁን አለመግባባታቸው መፋቀራቸውንና አንድነታቸውን ያሳያል እያለ ያደንቃል። አይም ሰሎዳጂ ይልቁንም የተፋታ ሰው ሌላ ትዳር ካልጀመረ በመጀመሪያው ትዳር ውስጥ ተበድሎ ተከድቶ ወይም ፍቅር አጥቶ ሌላ ሰው እንዳያምን ትዳርን እንዲፈራ እንዲሸሽ ተደርጓል ማለት ነው። መታወቅ ያለበት ጉዳይ ከፈቶች መማር የምንችለው መልካም ነገር የለም። ምናልባት ልንማር የምንችለው የተለያዩበትን ትክክለኛ ምክንያት ቢነግሩን ነበረ። እሱን ሀቅ አፍረጥርጦ የሚነገር የሚናገር ፈት ደግሞ የለም። ለማንኛውም ትዳር ክቡር ተቋም ነው። አንደኛው በትዳር ላይ ካልማገጠ ወይም ዝሙት ካልፈጸመ ወይም ካልሞተ በቀር በሆነ ባልሆነ የሚፈርስ ነገር ልክ አይደለም። አስረግጬ የምነግራችሁ ነገር አንድ ትዳር በሆነ ባልሆነ ከፈረሰ በተጋቢዎች መካከል ፍቅርና አንድነት መስማማት የለም ማለት ነው። አልቻቻል ወይም አልተማመን ብለው በብዙ ጭቅጭቅ ተለያይተው የሚኖሩ ፈቶች ሚዲያ ላይ መጥተው የሚደሰኩሩት ነገር የሚጠበቅ ነውና መቻል ነው። መቼስ መጥፎ ሰው ነውና ወይም መጥፎ ሰው ናትና የተለያየ ነው፣ እንዲህ ነው፣ በድሎኝ ነው፣ በድየው ነው እያሉ አይነግሩንም። ከእነሱም አይጠበቅም። እና ስለምን መለያየታቸውን በጥሩ መንገድ በመለያየት ልጆች በናፍቆት እያለቀሱ በአባት በቤተሰብ መሀል ያለ አብሮነትን እየናፈቁ ለምንድን ነው ሩቅ ለሩቅ ሆኖ እንዋደዳለን እህቴ ናት አፈቅራታለሁ መባባሉ ምንም ምክንያት አይደለም። መፋቀርና መዋደድ ሰዎች አልስማማ ሲሉ መለያየትን እንደ መፍትሄ ሳይሆን በልዩነት ውስጥ መስማማትን መፍትሄ አድርገው እንዲቀጥሉ የሚያስችል ጥበብ ያላቸው ሰዎች ናቸው። በእርግጥ መለየት በራሱ የከፋ ጥፋት፣ አብሮ ኑሮ መስማማት ካልተቻለ የከፋ ጥፋት ሳይደርስ መለየት አንድ ነገር ነው። መለየትን ግን በአደባባይ እንደ ጥሩ እንደ ስኬት አውርቶ ሌላውን ማህበረሰብ ለማሳመን ተቀበሉ ልክ ነኝ ለማለት መሞከር ልክ አይደለም። ሀቅ ተለያይቶ በአንድነትና በመስማማት እንኖራለን ከሚሉ ፈቶች ይልቅ በልዩነት ባለመስማማት ውስጥ ሆነው ተቻችለው በትዳር አንድ ሆኖ የሚኖሩትን ባለትዳሮች ታደንቃለች፣ ታከብራለች፣ ታበረታታለች። ልዩነትና ለመስማማት በሂደት እንደሚፈታም ታምናለች። ትልልቅና አርአያ የሚሆኑ ሰዎች በትዳራቸው ውስጥ የማያግባባ ችግር ሲፈጠር የሚፈቱት ትዳራቸውን ሳይሆን ችግሩን ነው። ትዳርን በመፍታት የሚፈታ ችግር የለም። አለመግባባትን በመፍታት ግን የሚፈቱ ብዙ ችግሮች አሉ። እንደ ሀገርም የገጠመን ችግር ይሄ ነው። ችግራችን ከመፍታት ይልቅ መለያየትን መምረጥ፣ መነጣጠልን መምረጥ። በአብሮነት ውስጥ ልዩነትን ችግርን መፍታት መቻል ነበር ወደፊት የሚያስቀጥለው። ስለዚህ ችግራችሁን እንጂ ትዳራችሁን አትፍቱ። ጌታ እግዚአብሔር መፋታታችሁን እጠላል ይላል። ጋብቻ ክቡር ነው፣ መኝታው ንጹህ ነው ይባል ሲል፣ ስለዚህ አርአያ የሚሆን ነገር ሚዲያ ባለሙያዎች ማቀርቡ፣ አርአያ የሚሆን ነገር ደግሞ የኪነ ጥበብ ባለሙያዎች ይዛችሁ ወደ ሚዲያ ሄዱ። አለበለዚያ አማካሪ መናጀር ይኖራችሁ፣ አለበለዚያ የማህበረሰቡን የኖረ ሴት ማፍረስ ስለሚሆን በአግባቡ ሚዲያችንን እንጠቀምበት። ታዳጊዎች፣ ወጣቶች፣ ህፃናት ከልጅ እስከ ደቂቅ የሚከታተሉት ፕሮግራም እንደሆኑ በጥንቃቄ ይሰራ የሚል በርካታ ሀሳቦች ከሶሻል ሚዲያ ተመልክተናል። ይህንኑ ሀሳብ ወደ እናንተ አደረስን። አበቃን።